አቶ ጌትነት ይባላሉ። ኑሯቸው እዚህ አዲስ አበባ ኮተቤ አካባቢ ሲሆን ጠንካራና ለቤተሰባቸው ምሰሶ አባት ናቸው። እኚህ አባት ከትዳር አጋራቸውና ከሁአጣጫቸው ሁለተኛ ልጃቸው ለማግኘት ሴት ልጃቸው ወንድም ለማግኘት እየተጠባበቁ ደስታቸውን እየናፈቁ ነበር። ምን ያደርጋል? ክፉ ቀን የተጠበቁትን ደስታ ማይሳይችሉ የልጆቻቸውን እናት የግራጎናቸውን በውልድ ምክንያት ተነጠቁ። ህይወት ፈርጀ ብዙናትና የትዳር አጋራቸውን የተነጠቁት እኚህ አባት አራስ ልጃቸውን ይዘው ሀዘን በወረሰው ቤታቸው ውስጥ ልባቸው ተሰብሮ የአባትነት ሚናቸው በተጨማሪ እንደ እናት ጨቅላ ልጃቸውን ይንከባከቡ ይዘዋል። ወትሮ ሰርተው የማይጠግቡት ያገኙትን ይዘው ወደ ልጆቻቸውና ወደ ቤታቸው የሚሮጡት አቶ ጌትነት አሁን ላይ አራስ ልጃቸውን እናትም አባትም ሆኖ ማሳደግ የህይወት እጣ ፈንታቸው ሆኗልና የወንድ መጫት ለመሆን ተገደዋል። በጣም ይከብዳል አሁን ያለሁት በጣም እንዲያውም ከዚህ ህፃኑ ይዚህ ነገር ይከብድ እናቷን ስታስታውስ የነበረችውን ጤና ጣቢያ ከተተል ሲሄዱ አብራስ ተደ የነበረችው ሲሏት የነበረውን በቃ ያላትን ነገር ስትናገር የሷ ነገር ነው አይምሮ የሚረብሽ ይሄ ምን ጊዜም ያንዱ በሰጠው እናቱን ያውቀም ያድጋል የሚረዳው ያለ የኢትዮጵያ ህዝብ ለዚህ ጥሩ ነው የዚህ ግን በጣም አንጀቴን ይቆርጠኛል ለማስተካ አሁን ይሄን ሰጣለሁ ይቺ እንዴት አርጌ ይምራል በቃ አሁን ለሰልም ምንም ይኖራል አሁን ይሆነ የነፍስ ያለ ይችም ያውናት ሰው ትፈልጋለች እኔን ትፈልጋለች እና አንጀቴንም ተቆርጠ የግድ እሷም ሰው እስከምትሆን እኔ ከዚህ ሆኜ እነሱን መታገል ነው ያለብኝ ልጆችን ማሳደግ ባን ነው ቢያንስ ባለቤቴ ጋር ስንኖር እንደማንኛውም የቤት ስራ መስራትና ማስተዳደር መርዳት ማልችል ሰው ነኝ ዝም ብዬ ሰርቼ መምጣት እንጂ ይሄን ማድረግ ማልችል ሰው ነኝ አሁን ግን ያንን ራሴ ተሸክሜዋለሁ ማለት ነው እንዲያውም ልጅን አጥቦ ምን ብሎ ተንከባክቦ እንደዚህ ማረግ እኔ ያለሁ እንጂ ማደርገው አይመስለኝም አሁን በዚህ ጀምሬዋለሁ ፈጣሪ እንግዲህ የመጣውን አልቀበልም ማለት የለም እግዚአብሔር ያመጣውን ነገር ተቀብየዋለሁ እና ከባድ ነው ከባድ ነው በጣም እኔ ጧት ተነስቼ ስራ ወጣለሁ 11 ሰዓት 10 ሰዓት እንጂ 7 ሰዓት 6 ሰዓት ህፃን ሲያለቅስ ተነስቶ በዳይበር መቀየር ወተት በጥብቁ መስጠት የኔ በጣም ፈተና ነው የሆነ በዚህ ሰዓት ማለት ነው በዚህ ባጭር ጊዜ ግር ደርሶበት እየሰሩም እየለፉም በአሁን ሰዓት ኑሮ የከበደ ነው ከጊዜ ወደ ጊዜ በጣም ከባድ ነው እና በአሁን ሰዓት ሳስበው ዳይበር ሲባል ወተት አንድ ጣሳ ወተት 720 ብር ምናምን እገዛው አንድ ሁለት ጊዜ ይሄ ሲታሰብ እኔ እስካለሁ በሚል እንጂ ዋጣዋለሁ የሚለው ወይም የለኝ እና አሁንም ቢሆን የቤት ክራይ አለ የቤት ክራይ ከባድ ነው ያን ሳስበው በዚህ ምን ኑሮ ራሱ ማለት ነው በዚህ ከባድ ነው ይሄን አሁን ቢሆን የኢትዮጵያ ህዝብ ያለውን የነዚህን ብሎ የኔ ንጻኖች ከጎናቸው እንዲቆምልኝ ጥሪዬን አስተላልፋለሁ። አቶ ጌትነት አሁን ላይ እናት በሌለበት ቤት ውስጥ አራስ ልጃቸውንና የ8 ዓመት ሴት ልጃቸውን መንከባከብና ማስተዳደር የእሳቸው ግዴታ ቢሆንም ይህንን ለማድረግ ግን አሁን ላይ ያሉበት ሁኔታ የሚያስችላቸው አይደለም። ምክንያቱ ደግሞ በውሊድ ያጧት ሚስታቸው የቤቱ ምሰሶ የጋራ ልጆቻቸውን ተንከባካቢ ነበሩ። አቶ ጌትነት እንደልባቸው ወጥተው የማይጠግቡትን ስራ ለመስራት ይችሉ ነበር። አሁን ግን ይህንን ማድረግ አይችሉም። ጠብቁልኝ መጣው የማያስብል ለአደራ ለመስጠት የማያስችል ጨቅላ ህፃን ልጅን የመንከባከብ ኃላፊነቱ ተጥሎባቸዋልና ይህን የተመለከቱት የዋልታ ሚዲያና ኮሚኒኬሽን ኮርፖሬት ሰራተኞችና አመራሮች እንዲሁ አቶ ዮሐንስ የተባሉ ልበቀና ኢትዮጵያዊ ለጥቂት ጊዜ የሚያገዛቸውን ገንዘብና ለጨቅላው ህፃን የሚያስፈልጉ ቁሳቁሶችን ድጋፍ አድርገዋል። አዲሱ ዓመት ለትምህርት ቤት እንዲሁም ደግሞ ታመው አረጋውያን በየቦታው ያሉትን ካለን ነገር ላይ የተወሰነ ነገር በመስጠት መልካምነታችን በጎነታችንን መግለጽ አለብን ብዬ አምናለሁ። ዛሬ ያደረግነው እኛ በጣም ትንሽ ነገር ነው። ነገር ግን የምናስተላልፈው መልእክት ግን እዚህ ድረስ መጥተን ይህንን ሚሴጅ የምናስተላልፈው ሌሎችም የበለጠ በየቤታቸው በየተለያየ ቦታ እንደሚያደርጉ እናምናለን። ነገር ግን ምሳሌ ደግሞ ሆኖን ሞር ማድረግ እንዳለብን ለማስገንዘብ ነው። ለመከራ ያደረሰልኝ ዋልታ ቴሌቪዥንን ከልብ አመሰግናለሁ። ለሀገራችንም ሰላም ሰላሙን ጤናውን ይስጥልኝ። እግዚአብሔር አውሎ ያግባልኝ። አመሰግናለሁ። ምስጋና የታላቅ ነው። እግዚአብሔር ይመስገን።
እኚህ አባት ልጆቻቸውን ለማሳደግና ኑሯቸውን ለመክፈት የእናንተን የደጋግ ኢትዮጵያውያንን ድጋፍ ይሻሉ። ባህል የሸበበው ወግ ወንድ ካደባባይ ሴት ከማጀት የሚል ቢህል ሳይዛቸው ልጃቸውን በሙሉ ቁርጠኝነት ተንከባክበው የእናትም የአባትነትን ሚና በቁራጥነት እየተወጡ ነውና አራአያነታቸው ሴቶችን ስናጣቸው ብቻ ሳይሆን አብረውን ይያሉ መታገዝ እንዳለባቸው ተመክሮ ሊሆኑ የሚገባቸው ናቸው። ተፈጥሮ በሰጠችን ግዴታ ሴቶች ከርግዝና ጀምሮ በወሊድና መሰል ሂደቶች ህይወታቸውን የሚያጡበት ቅጽበት ብዙ ነው። እንደተባበሩት መንግስታት ዓለም አቀፍ የህፃናት አስቸኳይ ፈንድ ዩኒሴፍ መረጃ ከሆነ ከጎርጎሮሳውያኑ 2000 እስከ 2020 የእናቶች በወሊድ የመሞት ምጣኔ በ34% ቢቀንስም አሁንም በወሊድ ምክንያት የሚሞቱ እናቶች በአለም እንዳሉ መረጃዎች ያሳያሉ። የአቶ ጌትነት ባለቤትም የዚሁ አሃዝ ሰለባ ናቸው።